يمدمر تولد أبي أحمد. دنبر يلشنت ولن تنوي عرنت تصفى البوا أفريكا إلى الجنبو تصر عند ولد شامة تمرت بزيكون يميست مزيتي والتوصوف تنطاني وسيجمر يسيراليون وانا كتما أفريتاون ونيانسال باسرات ان يوم تكفل زمن مجمري علي من هل تصفيت مولاش عندنا برشنا كولت كفل زمنات بوهلا بهاي عند يوم تكفل زمن مباش علي عند فريتاون يالو تصفي ما يتعيب باتشو فراتش شب باتشو كتموتشن دون يسر الدال يسراليون هنيتا بافريكا بل يونتي من نساس هون يا هغريتو تصفي لشنت عينة يام الساري عند هون يسير افريكا بندزي عينة تشلم تنيا تركت تجلت يمجمري مي مجرشا ما يدلم أون تاوي تركتوش سل أفريكا بميسامو بات باهون وقت مكوان تمساسا يعلو تاوي تركتوش كقربنا كاروك يستقبالو بيوكرين تورنت يتالي عيوية ميديا تنتانيوش يهين دا أفريكا يتورنت بوتا يدلم أوروبا يسلطاني عالم كفلنو يميل تورنتن عال سلطانو ميميلو عجو يأفريكا ويانم الجلج عندهون زرانينت بتمولا بات ملكو أقربوال أفريكا يتنساتشن دهون يميقلز و تركتوش كقربا متاتو دي تلمرو بيهونم أهونم سل أفريكا يميوروالو تاوي وروش بزوناتشو አሉ ታዩ ትርክቶች በአፍሪካ ውስጥ እየተፈጠረ ያለውን ክስተት በመግለጽ የተወሰነ ዑነትነት ቢኖራቸው ክስተቶችን ተመልክቶ ሙሉ አህጉሩን ተስፋ አልባ አድርጎ መጠቅለል ግን ያውቋጥፊነት ስራ ለመሆኑ መስከረ ያሻው ችግሮችና ክስተቶች በየትኛውም የዓለም አካባቢ ሊፈጠሩ ይችላሉ ነገር ግን ሙሉ ለሙሉ አንድ አህጉር ተስፋ ቢስ አድርጎ መሳል ያከባቢና አቅም አለመገንዘብ ነው አፍሪካ ብዙ አቅም ቢኖራትም ሙሉ ጉልበቷን ተጠቅማ ባለመንቀሳቀሷ በኋላ ቀርነት ተረኮች እንድትሳል ተደርጋለች ከምንም በላይ ግን እነዚህ ተረኮች በአለም ላይ ለሰፈነው በእኩል ሚዛን ላይ ላልቆመ ግንኙነት መሰረት ናቸው ለዚህ ተንሽዋራራ አካሄድ ቀዳሚው ማሳያ ቀኝ ግዛት ነው አሁንም ድረስ አፍሪካ በተጫነባት የተበዳይነት ዳ በአለም አቀፍ ሁኔታ ውስጥ ተጽኖ መፍጠር የምትችላል ሆነችም የአፍሪካ ጎዳናዎች ሁሉ እርስ በርስ ሀገራትን የሚያያይዙ ሳይሆኑ ወደ ባህር ወደቦቻቸው ብቻ የሚገሰግሱ የሆኑበት ምስጢር የቀኝ ግዛት ቧንቧ መሆናቸው እንደሆነ ከመቼውም ይልቅ በግልጽ ታውቋል በአፍሪካ ዙሪያ ተቀነበቡት ገዢ ትርክቶች ሁሉ የተዛቡ የዓለም አቀፍ ግንኙነት ሁኔታዎችን ፈጥረዋል። ከነዚህ መካከለ አንዱ በድንቁርና ወደ ተሞላው ጨለማ ሀገር ሄደን ማሰልጠን የኛ የነጮች ዳ ነው። በሚል የተፈጠረው የቅኝ ግዛት ማሳመኛ ተረክ ነው። ቅኝ ግዛት አፍሪካዊ የሆነ የሀገር ግንባታ ሂደትን በማቋረጥ አፍሪካውያን የራሳቸውን መልክና የእድገት ሂደት በመተው በውጭ ኃይላት የተጫነ የሀገር ምስረታ ማንነት እንዲኖራቸው ያደረገ ዘመን ተሻጋሪ ክፋት ነው። ይህም በአፍሪካ ላይ ሊገመት የማይችል ማህበራዊ ታሪካዊና ሰብአዊ ቁሶችን ፈጥሯል። የአፍሪካ ማህበረሰቦች ጥንታዊ አስተዳደር ፈርሷል። ማህበረሰቦች በተለያዩ ሀገሮች ድንበሮች እንዲሸነሸኑ አድርጓል። አፍሪካ ታሪክ እንደሌላት ሁሉ የቅኝ ግዛት ታሪክ የአፍሪካ ታሪክ መነሻ እንደሆነ ተደርጓል። አያሌ ታሪካዊ መንፈሳዊና ባህላዊ ቅርሶችም ተመዝብረዋል። ትግል ረጅም ጊዜን የሚጠይቅና እጅግ አድካሚ በመሆኑ አንዳንድ ጊዜ ተስፋ እስከመቁረጥም ያደርሳል። በተለይም ለነጻነት የሚደረግ የምብተኝነት ትግል ከፍተኛ ኃይል ሚዛና ለመመጣጠን የሚታይበት እንደመሆኑ እላስጨራሽ የተለየ ስልትና ወኔ የሚጠይቅ ነው። በአፍሪካና ባለም ዙሪያ ያሉ ጥቁር ህዝቦች ከተያዙበት የዘመናት ቀኝ ግዛት አስተዳደር ለመላቀቅ የሚያስችል ይሄ ነው የሚባል የትግል እንቅስቃሴና ተስፋ ባልነበረበት በዚያ የባርነት ዘመን በተለያዩ አካባቢዎች የተነሱ የነጻነት ትግሎችና ለውጦች በተከታታይ በየአካባቢው ለሚነሱ ሌሎች ትግሎች በር ከፋችና ተስፋ ፈንጣቂ ነበሩ። የአድዋ ድል እንደዚህ አይነት በር ከፋሽ ከሆኑ ታሪካዊ ክስተቶች መካከል የሚመደብ ነው። ዝናው በነጻነት ፈላጊ ህዝቦች ዘንድ ሁሉ የናኘ የጥቁር ህዝቦች የነጻነት ትግል አብሪ ኮከብ ነበር። የተዛባ ለማቀፍ ግንኙነት በሰፈነበት ጨለማ ዘመን ውስጥ ፋናውጊ በመሆን የኩልነት ትግልን ለማፋፋም አስችሏል። አድዋ የኢትዮጵያ ነጻነት ከማስጠበቅ ተነስቶ የብዙ ጥቁር ወንድሞቻችንን ልብ በይቻላል መንፈስ ያሞቀ የዘመን ገሞራ ነው። በመቀጠልም ከግማሽ ምዕት በኋላ በሰፋ ምናብ የራሳችንን ነጻነት ከማስጠበቅ አልፈን አፍሪካውያን ወንድሞቻችን ነጻነትን እንዲያገኙ ያደረግነው ጥረት በቅኝ ግዛት የማብቃት ታሪክ ውስጥ ጉልህ ድርሻ አለው። በቅኝ ግዛት መስፋፋት በተፈጠረው አፍሪካዊ የሀገር ግንባታ ሂደት ውስጥ ራሷን ከወረራ ተከላክላ በተጽኖ ውስጥም ቢሆን የራሷን ሀገር መንግስት ግንባታ የከወነች ኢትዮጵያ ብቻ ናት። ሀገራችን ኢትዮጵያ ከቀዳሚዎቹ የአፍሪካ ብሎ የዓለም ስልጣኔዎች መካከል ከመሆኗ በተጨማሪ ለጥቁር ህዝቦች ነጻነት ትግል ባደረገችው አስተዋጽኦ የነጻነት አርማና አፍሪካዊ የጀግንነት ተምሳሌት ሆና ትኖራለች። አፍሪካዊነትና የጥቁር ህዝቦች ወንድማማችነት እንዲጎለብት የነበራት ማዕከላዊ ሚና በአፍሪካ የነጻነት ትግል ድል ውስጥ ጉልህ ስፍራ አለው። ጥቁር ህዝቦች በጭቆና ውስጥ በነበሩበት ዘመን ጥቁር ህዝቦች ነጻነት እንደሚገባቸውና ነጻነታቸውን ታግለው ማግኘት እንደሚችሉ ማሳያ የሆነችው ኢትዮጵያ ናት። ብዙዎች ኢትዮጵያን መሆንና የኢትዮጵያ ህዝብ ያስከበረውን ነጻነት ማግኘት ተመኝተው ትግላቸውን በኢትዮጵያ ስም ሰይመው ታግለዋል። ይህ የኢትዮጵያ ተምሳሌትነት በጥቁር ህዝብ ዘንድ ኩራት፣ በራስ መተማመንና ትብብርን የፈጠረ ነው። ሀገራችን ተምሳሌታዊነቱ የፈጠረውን መነቃቃትና ትብብር መነሻ በማድረግ አፍሪካዊ ወንድማማችነት እንዲጎለብትና በመጨረሻም
ቅኝ ግዛት እንዲያበቃ የተጫወተችው ሚና ቀላል አይደለም። አፍሪካችን በተባበረ ጥረት ከቀጥታ ቅኝ አገዛዝ ነጻ ብትወጣም አሁንም ባለም አቀፍ መድረክ ውስጥ ያላት ስፍራ ኢምንት ነው። ከግጭት ከመፈንቅለ መንግስት ከበሽታና ከረሃብ መውጣት አልቻለችም። በድረ ቅኝ ግዛት አህጉራዊ አንድነት ድርጅቶችን መስርቶ የተወሰኑ ውጤቶችን ማምጣት ቢቻልም በሀገራት መካከል አለመተማመንን አጥፍቶ መቀራረብን በማጠናከር አፍሪካዊ ብልጽግናን ማረጋገጥና ሰላምን ማስከበር ግን ዛሬም አልተቻለም። አፍሪካውያን የሚገጥማቸውን ችግር ለመፍታት ከሚያስፈልጋቸው ህብረት ይልቅ መራራቅን በመምረጥ ዛሬም ለውጭ ጠላቶች ጣልቃ ገብነት በራቸውን ወለል አድርገው ከፍተው ይገኛሉ። አፍሪካ የብዙ ህዝቦች መኖሪያና የከፍተኛ አቅም ባለቤት አህጉር ብትሆንም በዓለም ፖለቲካ ውስጥ ተገቢውን ቦታ ተነፍጋ በየጊዜው የሚነሱ ኃይላት ጥቅማቸውን ለማስከበርና ፍላጎታቸውን ለመጫን የሚወዳደሩባት የጋራ ሜዳ ሆናለች። ለዚህም ዋነኛው ምክንያት የአህጉሩ ሀገራት ቀድሞ ከገቡበት ችግር ጨርሰው ለመውጣት አለመቻላቸው ነው። ከዚህም በተጨማሪ ከነጻነት በኋላ የተነሱ መሪዎችና ትውልዶች በቅኝ ግዛት ድንበር የታጠሩ በሰፈር ማንነት የሚመሩና በጊዜያዊ ጥቅም የታወሩ መሆናቸው አስተዋጽኦ አድርጓል። በጸረ ቅኝ ግዛት ውስጥ ኢትዮጵያ የነጻነት ተምሳሌት በመሆን በአፍሪካውያን ነጻነት ውስጥ ፋናው የመሆኗን ያህል ዛሬም አፍሪካ ካለችበት የማንነት ቀውስ ተላቃ ትክክለኛ ስፍራዋን እንድትይዝ ፈርቀዳጅ መሆን ትችላለች። ኢትዮጵያ ከቀደመ ስምና ዝናዋ እንዲሁም በአህጉሪቱ ካላት ታላቅ ቦታ አንጻር የአፍሪካውያንን የብልጽግና የሰላምና የአንድነት ቀጣይ ጉዞ ለማነሳሳትና ለመምራት ትልቅ አቅምና እድል አላት። ለዚህ ኃላፊነት ብቁ ለመሆን ግን የራሷን ሁለንተናዊ ነጻነትና ድንበር የለሽ ማንነት የሚያረጋግጥ ትውልድ ልትፈጥር ይገባታል። ኢትዮጵያ አፍሪካዊ ህብረትና የአፍሪካዊ ወንድማማችነት ማዕከልና የኩራት ምንጭ ናት። ሆኖም ይህ ሁሉ ተዘንግቶ ሚናዋና ተጽዕኖዋ ተቀዛቅዞ በራሷ ችግር የተጠመደች ሀገር ሆናለች። የነጻነት ተምሳሌት ሆና ሳለ ከራሷ ችግር ነጻ መሆን አቅቷት የምትሰቃይ፣ ለአፍሪካ አንድነት መነሻ ሆና ሳለ አንድነቷ ይላላና በክፍተቶቿ ተጠቅመው ታሪካዊ ጠላቶቿ ወደ ባርነት የሚጠመዝዟት ሀገር ሆናለች። እኛን የነጻነትና የአንድነት ተምሳሌት አድርጎ ለሚመለከቱ ህዝቦች ይህ ምን አይነት መልእክት ያስተላልፋል? የአፍሪካዊ አንድነት የስበት ማዕከል የሆነው የኢትዮጵያ አንድነትና ሰላም ነው። ይህ የኢትዮጵያ አንድነትና ሰላም እየላላና እየተዳከመ ከመጣ የትውልድ ለአፍሪካ ህብረትና አንድነት መላላት ከታሪካዊ ተጠያቂነት አያመልጥ። በሀገራችን ፓን አፍሪካኒዝም ትልቅ ቦታ ቢኖረውም ከትውልድ ወደ ትውልድ የአፍሪካዊ ስሜት እየተቀዛቀዘ መጥቷል። ኢትዮጵያውያን አፍሪካንም ረስተው ራሳቸውንም ዘንግተው በእርስ በርስ የእኔ በልጥ ፉክክር ውስጥ ተጠምደዋል። በክፍፍል ምጣድ ላይ ተጥደው ሲቃጠሉ ዓመታት ተቆጥረዋል። የጥቁር ህዝቦች መካና ኢየሩሳሌም ልትሆን የምትችል ሀገር የራሷንና የአፍሪካን ጥቅም ከማስከበር ይልቅ በውስጧ በተፈጠረ የማንነት ቀውስ ስትታመስ ቆይታለች። ከትውልድ ወደ ትውልድ በህዝብ ዘንድ የሚንጸባረቀው የፓን አፍሪካኒዝም ስሜት ተመናምኖ ድንበር የለሽ አፍሪካዊነትና ሁለንተናዊ አርነት ሳይሆን የሰፈር ሽኩቻና የብሔር ቁርቁዝ መለያዋ እንዳይሆን ያስፈራል። ጦርነት ሀገር ገዳይና ቆርቋዥ እንደመሆኑ ለሀገራችን መልካም ከመመኘት የተነሳ የሚፈጠሩ የአካሄድና የመርህ አለመግባባቶች ሁሉ በሰላምና በፍቅር መፍታት ወሳኝ ነው። በሰሜን የተከፈተብንን ጦርነት ለመመከትና የተፈጠረውን የህልውናና የህግ ማስከበር ኃላፊነት ለመወጣት ብዙ ጥረቶች አድርገናል። ጦርነት ለብልጽግና የሚመረጥ መንገድ ባለመሆኑ ጦርነት እንዲቆም የሚቀርቡ ጥያቄዎችን በቀና እንመለከታቸዋለን። ሆኖም ግን ጦርነት ከማስቆም በዘለለ በፖሊሲ ነጻነታችን ላይ የተሰነዘሩ የሉዓላዊነት ጥያቄዎችን የሚያጭሩ ይህን ካላደረጋችሁ ይህን አናደርግላችሁም የሚሉ ጉዳዮች ከግራና ከቀኝ ሲወነጨፉብን ቆይተዋል። በብዙ መልኩ ነጋድራስ ገብረ ህይወት ባይከዳኝ ከመቶ ዓመት በፊት እውነተኛ አርነት አለን ወይ ሲሉ የጠየቁትን ጥያቄ መልሼ በመጠየቅ ነባሩን እውነታ እንዳዲስ እንዳሰላስል አድርጎኛል። ይህ ጥያቄ ደግሞ የኛ ኢትዮጵያውያን ብቻ ሳይሆን የአፍሪካውያን ሁሉ መሆኑ ቀድሞ የሚታወቅ ቢሆንም ከቀድሞ ይልቅ ደጋግሜ እንዳስበው ተገድጃለሁ። መጪው ትውልድ ከእንደዚህ አይነት ተጽዕኖ የተላቀቀ መሆኑ አማራጭ የሌለው ብቸኛ ምርጫችን ነው። የቀደመው ትውልድ ባስረከበው ነጻነት አርያ ሆኖ ጥቁሮች ነጻነታቸውን ማስከበር እንዲችሉ በር ተከፍቷል። የቀደሙ የሀገራችን ትውልዶች አፍሪካዊ የታሪክ አሻራ ይህ ነበር። አዲሱ የመደመር ትውልድ የዚህ የአፍሪካዊ አሻራ ወራሽ ብቻ ሳይሆን የራሱን የነጻነትና የብልጽግና አሻራ በኢትዮጵያ ከማኖር አልፎ አፍሪካዊ የሆነ ሉዓላዊ አርነትንና ድንበር ተሻጋሪ ተጽዕኖ ሊፈጥር ይገባል። አርነትንና እኩልነትን ለማምጣት ትልማችን የሰፋ መሆን አለበት። ሁሌም ያነሰ ምልከታ ይበልጥ እያሳነሰ መምጣቱ አይቀርም። የሚሰፋ ምልከታም እንደዚሁ ይበልጥ እየሰፋ መሄዱ አይቀርም። ስለ ሰው ልጆች ሁሉ የሚቆረቆርና ዓለምን የተሻለ ስፍራ ለማድረግ አፍሪካዊ ህብረትን የሚያጠናክር ህልም ሊኖረን ይገባል። ተልኳችን የመንደር ተልኮ አይደለም። ራያችን በወንዝ የሚታጠር አይደለም። ተጽዕኖአችንም እስከ ተራራው አይደለም። ዓለምን ለማንተተን ነው መንደር ውስጥ የምንቀረው። አፍሪካን ለማንተተን ነው በወንዝ የምንታጠረው። እንዲህ ስናስብ ከፍ ያለ እሴትና ዘላቂ ጥንካሬ መፍጠር ይቻላል። ከዚህ በተቃራኒ የሚሄዱ አካሄዶች ሁሉ ወደ ውስጥ በአነስተኛ ግብ ላይ ተወጥረው ፉክክርን በማጉላት ድቀትን የሚፈጥሩ ናቸው። ለምሳሌ እኩልነት ተገቢና አስፈላጊ ቢሆንም በእኩልነት ትግል ስም ፉክክርና አላስፈላጊ መካረር በነጻነት ስም የሌላውን መብት መጋፋትና ደም አፋሳሽ አመጾች እኩልነትን አይፈጥሩ።
يلقونم لهولم يمي بجي تداكم هاقرايونا قطناوي بلوم هاقرايو هنيتاني فترالو تولند كزيهينة تقباب منابوتو لسولو جوتشو اللي تشاله هنيتال لمفتاري ميتالم اما كوني عوية كايدن سيكتل يراسوم إلي لوتشم تقم يميكبر ببتن هنيتاي فترال باقالم لاي باية زمنو سلطانيوچ نيتال ياجو لوتوچ نسالو يودقالو بزي ميدت سلطانيوچ بتنسو بتاكوابينا بسفيو عالم لاي يميتاي كفتنياون تايونالو تاوياشاري نوراتشوال በፈረንሳይና በጥቂት የአውሮፓ አካባቢዎች ተነሳው ያብሮት እንቅስቃሴ በመላ አውሮፓና በአሜሪካ ከፈጠረው ተጽኖና ለውጥ በተጨማሪ ዘመናዊው ዓለም ሰይት መነሻ በመሆን በብዙ ሀገራት ላይ አሻራውን አኖሯል። ከሁለተኛው የዓለም ጦርነት ማብቃት በኋላ የአፍሪካ ጠንክሮ መውጣት በጦርነት በፈራረሰችውና በተዳከመችው አውሮፓ ላይ ያመጣው ለውጥ ቀላል አይደለም። ከቀዝቃዛው የዓለም ጦርነት ማብቃት በኋላ የተፈጠረው የምዕራብ ዓለም የበላይነት የምዕራብ ዓለም ሰይቶችን በመላው ዓለም እንዲስፋፋ አስተዋጽኦ አድርጓል። አዲሱ ትውልድ ወደ ውስጥ ብቻ በመመልከት ከመፈጠር ውስጣዊ ልዩነት የሚያጎላ ፖለቲካ ወጥቶ አፍሪካ ህብረትና ትብብርን ወደሚያጠናክር ፓራዳይም ሊሻገር ይገባል። ሀገራችን ራሷን በማጠንከር አፍሪካ ውስጥ ያላትን ቦታ ማጉላት እንዲሁም ፓን አፍሪካዊ ድምጾች የአፍሪካውያን ገዥ መርህ ሆነው እንዲወጡ ማድረግ አለባት። አፍሪካ ተጠናክራ እንድትወጣ ከፈለግን ኢትዮጵያ በአዲስ ፖለቲካ ኢኮኖሚያዊና ማህበራዊ ጉዳዮች ተጠናክራ መገኘት አለባት። የኢትዮጵያ መጠናከር ለአፍሪካ መነሳት ጉልህ ድርሻ አለው። የፓን አፍሪካ ሲቶች በአዲሱ የአፍሪካ ትውልድ ላይ ያበበ እንዲወጣ የማድረጋቅምም አለው። ኢትዮጵያ ለማንበርከክና ለመስፈር የሚደረጉ ተደጋጋሚ ሙከራዎችም አፍሪካዊ ህብረት እንዳይነሳሳና እንዳያብብ ለማድረግና አፍሪካን ያለ ተምሳሌት ለማስቀረት የሚደረግ የተቀናባበረ ጥረት አካል ነው። ኢትዮጵያ እነዚህን ተግዳሮቶች ባይበገሪነት ካለፈች ወደ ልዕልና ከፍታዋም ከተጠጋች ለአፍሪካ መነሳትና ሁለንተናዊ አርነት የጥንካሬ መሰረት ትሆናለች። የድሮ ዘመን አፍሪካዊ ተምሳሌትነት በቀኝ አገዛዝ ነጻነት ትግል ውስጥ የተቃኘ ነው። የአዲሱ ዘመን የአፍሪካ ተሐድሶ ጠበቃነት ደግሞ የአፍሪካን መልክ ከብዙ ችግሮች መቅረፍን የሚተልምና ሁለንተናዊ አርነትን ከድንበር ተሻጋሪ ማንነት ጋር ያቆራኘ ነው። ኢትዮጵያ ይህን አፍሪካዊ ሚናዋን አዲሱ አፍሪካዊ የስበት ማዕከል በመሆን እንደ አዲስ መቅረጽ አለባት። አዲሱ የስበት ማዕከል እንደቀደመው የጸረቀኝ ግዛት ታጋዮችን በማስተጣቀና በመደገፍ የሚገለጽ አይደለም። ዘርፈ ብዙ የማንነት የባለቤትነትና ዓለም አቀፋዊ ወሳኝ ድምጽ በመሆን እንጂ በተለያዩ የዓለም ክፍሎች የነበሩ ስልጣኔዎች እንደነበራቸው አበርክቶ ሁሉ የአዲሱ ትውልድ ኢትዮጵያ ስልጣኔ አበርክቶ የመደመርንና የፓን አፍሪካን እሴት ማጽናት ነው። የኢትዮጵያ መነሳትና ጠንክሮ መውጣት ኢትዮጵያዊ ተጽኖን ብቻ የሚያጎላ ሳይሆን አፍሪካዊ ጥንካሬም የሚኖረው ነው። ከአፍሪካ ጋር የተሳሰረ ጥንካሬና ለውጥ የኢትዮጵያ ብልጽግና መሰረትም መዳረሻም ነው። መዳረሻችን የኢትዮጵያን ከፍታ በማረጋገጥ ብቻ የሚያበቃ አይደለም፣ የአፍሪካንም ጭምር እንጂ። የመደመር ትውልድ አፍሪካ የተባበረችና ጠንካራ ሀገር እንድትሆን የሚተጋ ነው። በውስጣዊ ልዩነቶች እኔ በልጥ ከሚል ፉክክር ተሻግሮ ከፍ ወዳለ ሰብአዊ ትልም የሚያመራ አፍሪካውያንን በተገቢው ክብርና እኩልነት ቦታ ላይ ለማስቀመጥ የሚሰራ ነው። በመደመር ፓራዳይም የተቃኘው የኢትዮጵያ ብልጽግና ቀዳሚ የዓለም ስልጣኔ የሆነው የአፍሪካ ስልጣኔ እንደገና እንዲያንሰራራ ቀስቃሽ ኃይል ነው። ይህ ተምሳሌት አፍሪካ ስልጣኔ ነባራዊ ሁኔታዎችን የተገነዘበና አፍሪካዊ ሴቶችን አንግቦ አፍሪካዊ ለውጥን ለማምጣት የሚተለም ነው። በዚህ ፓራዳይም ለውጥ የተቃኘው ትውልድም ፓን አፍሪካኒዝም ሴቶችን የሚላበስ የቀደመውን ዘመን የአፍሪካን የነጻነት ትግል ከመሩ ንቁ ወጣቶች ጋር የሚመሳሰል ትውልድ ነው። የአፍሪካን የአዲስ ዘመን ብልጽግና የሚመራው ምርሱ ነው። የነገይቱ ኢትዮጵያ የመደመር ትውልድ ለሰባዊ ልዕልና የቆመ አፍሪካን ወደ ከፍታ የሚመራና የሚያግዝ መሆን አለበት። አዲሱን አፍሪካዊ ክብርና ልዕልና የሚያረጋግጥ አፍሪካን ወደ ከፍታ የሚመራና የሚያግዝ መሆን አለበት። አዲሱን አፍሪካዊ ክብርና ልዕልና በሚያረጋግጥ መንገድ አፍሪካን ከተጫናትና ለሌሎች ጫናዎች ከሚያጋልጣት ኢኮኖሚያዊ ዝግጠት በማላቀቅ ላይ ትኩረት የሚያደርግ ነው። ኢትዮጵያ መከላከያ ኃይሏን ለአፍሪካ ኩራት በሚሆን መልኩ በማጠናከር ዓለም አቀፍ ፖለቲካዊ ተደማጭነቷን ከፍ በማድረግ ኢኮኖሚያዊ ትብብሮችንና ተሳትፎችን በማሳለጥ እንዲሁም ከአፍሪካ ሀገሮችና ህዝቦች ጋር የባህልና የትምህርት ልውውጥ በማድረግ አፍሪካዊ ጥንካሬን ለመፍጠር እንዲቻል አዲሱን የመደመር ትውልድ በመቅረጽ ላይ ትገኛለች። ኢትዮጵያ የአፍሪካ የዲፕሎማሲ የኢኮኖሚና የባህል ስበት ማዕከል በመሆን አፍሪካን የተሻለ የሰው ልጆች መኖሪያ የማድረግ ጥረትን ከፊት መምራት አለባት። ይህም አዲስ አፍሪካዊ መንገድ ኢኮኖሚያዊ የመሰረተ ልማት መሳለጥና ግንኙነት የንግድ ልውውጥ የኢነርጂ ተሰስረን ሁሉ ያቀፈ ነው። ንግድንና የህዝብ እንቅስቃሴን የሚያሳልጡ የመንገድ የባቡር የወደብና የኮሙኒኬሽን መሰረተ ልማቶች መጠናከር ለአፍሪካውያን ኢኮኖሚያዊ ለውጥና እድገት እጅግ ቁልፍ ሚና ይኖራቸዋል። መሰረተ ልማቶቹ የንግድ ልውውጥ እንዲስፋፋና የህዝብ ለህዝብ ግንኙነት እንዲጠናከር በማድረግ ሰፊ የሥራ ዕድል እንዲጠናከር ያደርጋሉ። ኢኮኖሚያዊ እድገቶች እንዲኖሩና የተሻለ የኑሮ ደረጃ እንዲፈጠር ከማስቻል ባለፈ ህብረትና አንድነትን ያቀላጥፋሉ። በተጨማሪ ኢትዮጵያ ያላትን የታዳሽ ኢነርጂ አቅም ተደራሽነት በማስፋት ሀገራት በኢነርጂ ተሳሰሩና ከአካባቢ ጋር ተስማሚ ዘላቂነት ያለው ልማት እንዲፈጥሩ ያስችላቸዋል። አፍሪካውያን በቀኝ ግዛት ከተያዙበት ዘመን አንስቶ ኢትዮጵያ የሰው ልጆች እኩልነት እንዲረጋገጥ ለመላው ጥቁር ህዝብ ድምጽ ሆና ነበር። ከዚያም በተጨማሪ ሀገራችን የአፍሪካውያንን አጀንዳ ቀዳሚ ጉዳዩ በማድረግ በዓለም መድረክ ተንቀሳቅሳለች።
የነገይቱ ኢትዮጵያም አፍሪካዊ ድምጽነቷንና የአፍሪካ ህብረት ማዕከልነቷን አጠናክራ በመቀጠል አፍሪካውያን ተሰሚነታቸውና ተቀባይነታቸው ከፍ እንዲል ታደርጋለች። በመጪው ዘመን አፍሪካ የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ማረጋገጥ የመደመር ትውልድ ሀገራዊና ሀገራዊ ተቀዳሚ ግብ ነው። የባህልና የትምህርት ልውውጥ በራሱ አህጉራዊና ቀጠናዊ ህብረትና ትስስር ለመፍጠር ቁልፍ ጉዳይ ነው። ኢትዮጵያ አፍሪካውያን ተቀብላ የምታስተምር የአፍሪካውያን የባህልና የትምህርት ማዕከል ስትሆን የአፍሪካውያን ሁሉ መሰባሰቢያ መድረክነቷ ይጨምራል። በመሆኑም ታላላቅ ዩኒቨርሲቲዎቻችን የባህል ማዕከላት አፍሪካዊ ቀለምን የሚያንጸባርቁ አፍሪካውያን ሁሉ ሰፊ ባህላቸውን አንዱ ከሌላው ቀስመው የሚሄዱባቸው ማዕከላት ሊሆኑ ይገባል። በዚህም የአፍሪካ ገጽታና የተጽዕኖ አድማስ እየሰፋ ይሄዳል። ባለም አቀፍ መድረክም አህጉራችን ተገቢውን ስፍራና ቦታ እንድታገኝ አቅም ይፈጥራል። አፍሪካ እየተሳሰረች ከመጣችና በአንድ ድምጽ የሚናገር ጠንካራና አንድነት ያለው አህጉር መገንባት ከተቻለ በአለም አቀፍ ግንኙነት ላይ ተገቢውን ተጽዕኖ ማድረግ ትችላለች። በዚህም የተሳሰረች አህጉር በመፍጠር ሂደት በአፍሪካ ውስጥ ትልቅ ታሪካዊ ቦታ ያላትና የብዙ አቅም ባለቤት የሆነችው ኢትዮጵያ የላቀ ሚና ይኖራታል። የመደመር ትውልድ የሰፋ ምናብ ሊኖረው የሚገባው እነዚህ ሁሉ የትውልዱ ኃላፊነቶች ስለሆኑ ነው። የነገይቱ ኢትዮጵያም የአፍሪካ የጥንካሬ፣ የአንድነት፣ የፖለቲካ፣ የኢኮኖሚና የማህበራዊ ኑሮ የስበት ማዕከል በመሆን ታገለግላለች። በአጠቃላይ የኢትዮጵያ ድንበር የለሽ ተጽዕኖና ብልጽግና በአፍሪካ ስኬትና ሁለንተናዊ አርነት ውስጥ ተፈጻሚነት ያገኛል። ምዕራፍ 7 መደመር እንደ ትውልድ ግንባታ ቀመር። የክሱትነት ብያኔ። ክሱትነት መገለጥ፣ ማበብ፣ ከፍ ብሎ መታየት፣ መግዘፍ ከሚሉ የአማርኛ ቃላት ጋር ተቀራራቢነት ያለው ትርጉም ሊሰጠው ይችላል። አንድን አጋጣሚ ወይም ሁኔታ ክስተት ብለን ስንገልጸው የአጋጣሚ ወይም ሁኔታ ታምራዊ የሚመስል መገለጥ ታየበትና ብዙዎች ይሆናል ብለው ከገመቱት እጅግ የገዘፈ ለውጥ የተፈጸመበት እንደሆነ እንረዳለን። በዚህ ለውጥ ሂደት ውስጥ ብዙሃኑ ሰው ክስተት የመሰለውን ሁኔታ ለመገመት ያልቻለበት አንዱ ምክንያት ክስተቱ እንዲፈጠር ሰበብ የሆኑ ነገሮች ተናጠላዊ ይዘታቸው እጅግ ጥቃቅን በመሆናቸው ነው። በሌላ አገላለጽ ተነጣጥለው ለየብቻ ሲታዩ ትርጉም ባለው መልኩ የገዘፈ ህልውና የማይኖራቸው ጥቃቅን አካላት የሚፈጥሩት የተናበበ ግንኙነት አዲስና የገዘፈ የለውጥ ስርዓትን ወልዶ ማየቱ ለብዙዎች መደነቅን ይፈጥራል። ስለዚህ አንድ ለውጥ ክስተት የሚያደርገው የለውጥ ሂደቱና ሂደቱን ያጀቡት ንዑሳን የለውጥ ክፍሎች መጨረሻ ከሚገኘው ውጤት ጋር ሲነጻጸሩ እጅግ አነስተኛ መሆናቸው ነው። እንደ መደመር ክሱትነት ስንል ጥቃቅን የሚመስሉና ችላ የተባሉ አቅሞች ተጠራቅመውና የተለየ ግንኙነት ፈጥረው እጅግ ግዙፍ ለውጥ መውለድ የሚችሉበት ሁኔታ ማለታችን ነው። በትንሽ ተጀምሮ ባለው ላይ እየጨመሩ የሚከወን ያልተቋረጠ የማሳደግና የመጨመር ሂደት ካብቶ የሚፈጠረው ውጤት እጅግ የዳበረና ግዙፍ ሁኔታ ነው። መደመር ያስፈለገበት ምክንያት የሰው ልጆች በዕለት ተዕለት ኑሯቸው ብቻ መሆን የሚፈጥርባቸውን ጉድለት ወይም የብቸኝነት ጉድለት፣ ይህም ሊያስከትልባቸው የሚችለውን የመጥፋት ስጋት ለማሸነፍ ሲሉ እርስ በርስ በሚያደርጓቸው መስተጋብሮች የጋራ ብልጽግናን ማምጣት ስለሚቻል ነው። ይህ የጋራ ተጠቃሚነትን የሚያረጋግጠው ሁለንተናዊ ብልጽግና የሚፈጠርበት ሂደት ክሱትነት ይባላል። ለብቻችን የሚኖረንን ተናጠላዊ ማንነት አቀራርበን ህብራዊ የጋራ ማንነት መፍጠር ስንችል እሱን ተከትሎ ትርጉም ያለው የጋራ ለውጥ እንደሚመጣ የሚጠቁም ጽንሰ ሐሳብ ነው። የክሱትነት ጽንሰ ሐሳብን በተሻለ ለመረዳት የሚያስችለን የጉንዳን ስነ ፍጥረታዊ አኗኗር ነው። ጉንዳን በፍጥረታት ዓለም ከሚገኙ ሌሎች ፍጥረታት ጋር በንጽጽር ስናየው በአካላዊ ጥንካሬውም ይሁን በአእምሮዊ ማብሰልሰል ብልሃቱ ከሌሎች ልቆ የሚገኝ አይደለም። ይሁንና የነፍሳት ዝርያ የሆነው ጉንዳን ከመሰሎቹ ጋር በህብር ለመኖር የሚፈጥረው የተናበበ የጋራዮች ስርዓተ ማህበር እጅግ የሚደንቅ ነው። ካላቸው ጥንካሬ አኳያ ተነጣጥሎ መኖር ለህልውና አደጋ ስለሚያጋልጣቸው ከመቶዎች እስከ ሚሊዮኖች አባላት ሊይዝ የሚችል ማህበር መስርተው እንደ ሰብአዊ ፍጡራን የስራ ድርሻ ተከፋፍለው በመሰማራት የጋራ ማህበራዊ ህልውናቸውን ማስቀጠል ይመርጣሉ። የጉንዳን ማህበር የሚፈጥረው የተሰናሰለ ማህበረሰብ ተነጥሎ በብቸኝነት ሊታይ የማይችል የጠነከረ የጋራ ህልውና ያለው አንድ ወጥና ግዙፍ ህይወት የሚጋራ ፍጥረት ተደርጎ እስከ መወሰድ የሚደርስ ነው። እንግዲህ በነጠላነት ስንመለከተው በአካልም ይሁን በአእምሮ ብስለት የተለየ አቅም የሌለው ጉንዳን ከመሰሎቹ ጋር ተናቦ በመኖር ለዕለ ፍጥረት ደረጃ የደረሰ ግዙፍ ስርዓት ፈጥሯል። ጉንዳን በብቸኝነት ያለውን አቅም አስተባብሮ ከመሰሎቹ ጋር መኖር መቻል ብቻ ሳይሆን ህልውናውንም አረጋግጧል። ከመደመር አንጻር ክሱትነት የሚገልጥልን እውነታ ይህንኑ ነው። ብቻነት በሚፈጥረው ጉድለት የሚመጣውን የህልውና አደጋ በማስወገድ በህብራዊነት የተረጋገጠ ከፍ ያለ የህልውና ደረጃ ላይ መድረስ እንደሚቻል ይተነትናል። ይህ እውነታ ለሰው ልጆችም ይሰራል። አነስተኛ የሆኑ ልዩነቶችን ወደ ጎን በመተው የሚያሰባስብና የሚያስተባብራቸውን ህልም መፍጠር የቻሉ ማህበረሰቦች ሀገር መስርተው ህልውናቸውን ከውጭ ወረራ ጠብቀው በተናበበ መንገድ በጋራ የተጓዙቱ የበለጸገ ሀገርና የሰለጠነ ሀገረ መንግስት ለማቆም ችለዋል። በተቃራኒው ደግሞ ልዩነታቸውን ማቻቻል ያቃታቸው፣ አብሮ ለመኖርና የጋራ ህልውናቸውን ለማስጠበቅ የተሳናቸው ልዩነቶቻቸውን እያሰፉ ወደ እርስ በርስ ጦርነት ገብተዋል። በእነርሱ መጋጨት ምክንያት የራሳቸውን ፖለቲካዊ ጥቅም ለማሳደድ ለሚሯሯጡ ባዕዳን መጠቀሚያ ሆነዋል።
يما يباراي طورنت ازوريت وسط امتزفقو هاجر افرسوال حزباچون لموتنا لسدت ماهبراچون لبتنا دارغوال يكسوتنت تقراني يهونو قسمت طافنتاچو هونوال ود هاجراچن ملس بلن يكسوتنتن هونهنيا مثالي سنفلق يادو اندل ناغنيالن يادو ادل فرجه بزو بهونه ملكولنا يمنچلو دلنو ادوا ينچ قنيا غزازن لممكت يتدرج فيلميا بتش ايدلم ኢትዮጵያውያን ተነጣጥለን በብቻኝነት ቆመልና አረጋግጠው የማንሞክረውን በህብረት በመሰለፍ ህልውናችንን ማስጠበቅ መቻላችንን ያሳየ ታሪክ ነው። ከሁሉም በላይ ግን የአድዋ ድል ተነጣጥለን ልንደርስባቸው የማንችላቸውን ታላላቅ ግቦች ብሔር ሃይማኖትና አካባቢነት ሳይያግደን በአንድነት ከተሰለፍን ማሳካት እንደምንችል ያረጋግጥንበት ነው። ክሱትነት ማለት ይሄ ነው። በብቻኝነት ልናሳካው የማይቻለንን ተናቦና ተከባብሮ ተደምሮና ተጣምሮ ለአንድ ዓላማ በመሰለፍ በነባራዊ ተናጠላቅማችን ሊታለም የማይችልን ድል መቀዳጀት ለብቻችን ጎርለን እንድንቆም የሚያደርጉን አናሳሳቢዎች ወደ ጎነትተን በጋራ سنሰለፍ የሚፈጠር ማግኔቲሳዊ የቃላት ኃይል ነው። ተባብሮ በመኖር የሚፈጠረው ኃይል ክሱትነት ሲሆን አለመተባበርና አለመደመር የሚያመጣው ኃይል ማጣት ደግሞ የብቻኝነት ጉድለት እንለዋለን። የብቻኝነት ጉድለት ያነሱ መሄድን ያደጉና ያበቡ ካለመሄድ የሚመነጨውን የመክሰም ስጋትና የህልውና ጦታ አደጋ ይገልጽልናል። ማንኛውም ህዝብ እንደ ማህበረሰብ ህልውናውን በዘላቂነት አስጠብቆ መቀጠል የሚችለው በክሱትነት ወደፊት ሲሄድ ብቻ ነው። ባለበት የሚረግጥ በጊዜ ሂደት ያለውን ያጣ ወደ መበስበስ ከዚያም ወደ መክሰም ማምራት አይቀሬ ነው። አዲስ የተሰራ ቤት እንኳን በየጊዜው እየተከፈተ የማይጸዳ ግድግዳና ወለሉ የማይታደስ ውስጡ የማይናፈስ ከሆነ ይበላሻል። ሸራሪት ድሯን ታደረበታለች። ዝናብና ፀሐዩ ውርጩና ቆሩ ሙቀትና ቅዝቃዜው ቀስ በቀስ ያዳክመዋል። የተገነባበት ምሰሶ ይበሰብሳል። ስለዚህ ቤቱ በጊዜ ሂደት ወደ መፍረስ እንዳያመራ ከተፈለገ ተገቢውን ክብካቤ ሊደረግለት ይገባል። በዚህ ምሳሌ ክሱትነት በየጊዜው እየታደሰ እየተሻሻለና እየተገነባ የሚሄደውን ቤት የሚገልጽ ሲሆን የብቻኝነት ጉድለት ደግሞ ተገንብቶ የቆመውን ጣራና ግድግዳው ብረትና ምሰሶው የሚጠገነው ያጣውን ቆሻሻ የሞላውን ቤት ይመስላል። በሌላ የታሪክ ምሳሌ ኒውካልን የዘመነ መሳፍንቷ ኢትዮጵያ በተወሰነ መልኩ ለብቻኝነት ጉድለት ማሳያ ይሆናል። የዘመኑ የጎበዝ አለቆችና የየአካባቢው መኳንንት ኢትዮጵያን ብዙ ቦታ ሸንሽነው እየገዙ በግዛት ይገባኛል እርስ በርስ የሚራኮቱበት ሁኔታ ለተመለከተ የኢትዮጵያ የምጻአት ጊዜ መስል ነበር። በዚያን ወቅት ጠንካራ ጠላት ቢመጣ ከባድ መከታ ሳይገጥመው እንዳልነበር የማድረግ እድሉ ሰፊ ነበር። በአንጻሩ በዘመነ አድዋ ህልውናችንን ሊያሳጣንና አብሮነታችንን ሊያጠፋ የመጣውን የባዕድ ወራሪ በጋራ ክንዳችን ደቁሰን በማሸነፍ ሀገራዊ የመከሰት ፍላጎታችንን በአንጸባራቂ የድል ታሪክ ጽፈናል። ከእኛ በተቃራኒ ኃይላቸውን አስተባብረው መሰለፍ ያልቻሉ ሌሎች ህዝቦች መነጣጣላቸው ከፈጠረው ያቅም ማጣት የተነሳ አንድ በአንድ ለቅኝ ገዥዎች እጃቸውን እንዲሰጡ አስገድዷቸዋል። በብቻኝነት ጎርለውና አቀማጥተው ስለተገኙ የቆየ ታሪካቸውን አጥተዋል። ባህላዊነቱ ፊታዊ ማንነታቸውን ተነጥቀዋል። በአንጻሩ ተባብሮ አቅሙን አሰባስቦ የክሱትነት ኃይሉን አጣምሮ ለመጣ የውጭ ወራሪ ተጋላጭ ሆነዋል። የታሪክ ጠባሳው ከትውልድ ወደ ትውልድ እየተወራረሰም አሁንም ድረስ የመነጣጣላቸውና የእርስ በርስ መጋጨታቸው መነሻ ሆኖ ዘልቋል። የመደመር ትውልድ አብይ አህመድ